በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። እንዲሁም ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች እያላችሁበት የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ሁላችሁም ይህንን መርሃ ግብር በየሥራ ቦታችሁ፣ በየመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳን ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የማተብ ሚዲያ መርሃ ግብር ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ ሳትሰለቹ ላይክ፣ ሰብስክራይብ በማድረግ እንዲሁም ለሌሎች እህቶችና ወንድሞች በማዳረስ ሸር እያደረጋችሁ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳኑ በረከት ይድረሳችሁ። አሜን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ ስለምንለቅ ወደ ቻናላችን በመግባት የምታገኙ መሆኑን እንገልጻለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። አሜን። እንኳን ለእናታችን ለቅድስት በዓታ ማርያም ወርሃዊ መታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት ወዳጆች፣ ከዚህ በመቀጠል ስለ እናታችን ስለ ቅድስት በዓታ ማርያም ይህንን እንናገራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ ዛሬም ዘወትርም ለዘላለም አሜን። ሰይጣን በእባብ አካል ተሰውሮ ሔዋንን በእርሷም አዳምን በማሳቱ በእነርሱ ላይ ሞት እንዲሰለጥንባቸው ስላደረገ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትነድፈዋለህ በማለት የፍቅር አምላክ እግዚአብሔር ፈረደበት። በአንተ የተባለው ሰይጣን ሲሆን በሴቲቱ የተባለችው እመቤታችን ቅድስት ድንግል ማርያም ናት። በዘር ሲል የዲያብሎስን የግብር ልጆች ሲሆን በዘሯ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። ትርጉሙም እንዲህ እንደሆነ ወንጌላዊ ዮሐንስ
ዘንዶው በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የጠበቁትን የኢየሱስም ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህር አሸዋም ላይ ቆመ እንዳለ እባብ የተባለው ሰይጣን ስለመሆኑ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱ የቀደመው እባብ እንደተጣለ ብሎ ጽፏል። አዳም በዚህ የፍርድ ቃል ምክንያት የእግዚአብሔርን ፈቃድ ምን እንደሆነ ተረዳ። ስለዚህም እግዚአብሔር አምላክ በሔዋንና በእርሱ ላይ የፈረደውን ፍርድ እነርሱን ከማዳን አንጻር ርኅራኄ ፍርድ እንደሆነ እርሱና ሔዋን በክፉ ምርጫቸው ምክንያት አጎሳቆሉትን ተፈጥሯቸውን ወደ ቀድሞ ክብሩ ይመልሰው ዘንድ ንጽሕት ዘር ከሆነች ታናሽ ብላቴና እንደሚወለድና በመስቀሉ ሞቶ በእነርሱ ላይ የተላለፈውን የሞት ፍርድ እንደሚሽር አዳምና ሔዋን የተመኙትን የአምላክነት ስፍራ በክርስቶስ በኩል እንደሚያገኙ እንዲሁም በእርሱ የማዳን ሥራ የመለኮት ተካፋዮች እንደሚሆኑ አስተዋለ። ይህም እውን እንደሚሆን አዳም ከእኛ አንዱ እንደሆነ በሚል አምላካዊ ቃሉ አረጋገጠለት። ስለዚህም ለመሰናክሉ ምክንያት የሆነችውን ሴት ለትንሣኤው ምክንያት እንደሆነችም ተረዳ። በዚህ ምክንያት አስቀድሞ ከሥጋዬ ሥጋ ከአጥንቴም አጥንት የተገኘሽ ክፋዬ ነሽ ሲል የነበራት ሴት ብሎ የሰየማት ሚስቱን ሔዋን ብሎ ስም አወጣላት። ትርጓሜውም የሕያዋን ሁሉ እናት ማለት ነው። እንግዲህ እንዲያ ባይሆን ኑሮ አባታችን አዳም ይህንን የአምላክነት ሐሳብ ባይረዳ ኑሮ እንዴትስ በሰው ዘር ላይ ሞት እንደሚሰለጥን ምክንያት ለሆነች ሚስቱ ሔዋን የሚል ስም ያወጣላት ነበር? ነገር ግን በእርሷ ስብዕና ውስጥም እነርሱ ወገኖቹ ከሞት ፍርድ ነፃ ያወጣቸውና ወደ ቀድሞ ክብር የመለሳቸውን ጌታ በሥጋ የምትወልድ የሕያዋን ሁሉ እናት የሆነች ንጽሕተ ዘር እንዳለች ከእግዚአብሔር የፍርድ ቃልም አስተዋለ። አዳም ይህንን ሲረዳ ክፋዩ ለሆነችው ሚስቱ ያለውን ፍቅርና አክብሮት ከበፊቱ ይልቅ ጨመረ። ከነርሱም በኋላ ለሚነሱ ወገኖቹም ለመዳናቸውና ለመክበራቸው ምክንያት ከሴት ወገን የሆነች ቅድስት ድንግል ማርያም እንደሆነ አስተውለው ወንዶች ለእናቶቻቸውና ለእህቶቻቸው እንዲሁም ለሴት ልጆቻቸው ተገቢውን አክብሮና ፍቅር እንዲያሳዩ ለማሰብ ሲል ሚስቱን ሔዋን ብሎ መሰየሙን መረዳት እንችላለን። እንዲህም ስለሆነ ነቢዩ ኢሳይያስ ዓይኖችሽን አንሽ፣ በዙሪያሽም ተመልከች፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ፣ ሴቶች ልጆቻቸውን በጫንቃቸው ላይ ይሸከሟቸዋል ብሎ ትንቢት እንደተናገረ፣ እመቤታችን ቅድስት ድንግል ማርያም ራሷን የጌታ ቤተ ክርስቲያን በማድረግ ቤተ ክርስቲያን በልጁ ክቡር ደም ተዋጅታ እንድትመሰረት ምክንያት ሆናለችና። ስለዚህም አባታችን አዳም እንዳደረገው ነቢያትም እንደተናገሩት ለእርሷ ያለንን ፍቅርና አክብሮት በጾታ ለሚመስሏት እናቶቻችንና እህቶቻችን እንዲሁም ሴት ልጆቻችን በማሳየት እንገልጠዋለን። ከአዳም በኋላ የተነሱ ቅዱሳን አበው በአዳምና በሔዋን መተላለፍ ምክንያት በእነርሱ ላይ የሰለጠነባቸው ሞት የሚያስወግድላቸውና ወደ ገነት የሚገቡበት እግዚአብሔር አምላክ ከቅድስት ድንግል ማርያም በመወለድ እንደሆነ ከአዳም አባታቸው ተምረው ነበር።
ስለዚህም ከክርስቶስ የማዳን ሥራ ተካፋይ ለመሆን ሾህና ሜኬላ በምታበቅለውና ሰይጣን በሰለጠነባት በዚያች ምድር የመዳን ተስፋቸው የሆነችውን የቅድስት ድንግል ማርያምን መወለድ በተስፋ እየተጠባበቁ ቅዱስ ጳውሎስ ማቅ ምንጣፍና የፍየል ሌጦ ለብሰው ዞሩ፣ ተጨነቁ፣ ተቸገሩ፣ መከራን ተቀበሉ፣ ተራቡ፣ ተጠሙ። ዓለም የማይገባቸው እሊህ ናቸው፣ ዱር ለዱርና ፍርኩታ ለፍርኩታ ዞሩ፣ በጽድቅም ተጉ እንዳለ ጌታችንም እንደ ተስፋ ቃሉ ከንጽሕት ቅድስት እናቱ ተወልዶ በመስቀል ላይ ራሱን መሥዋዕት አድርጎ በመቅረብ ወደ ገነት አፈለሳቸው። ስለዚህም ነው ሐዋርያው ቅዱስ ጳውሎስ ቅድስት ድንግል ማርያም ተወልዳ ጌታችን መድኃኒታችን ኢየሱስ ክርስቶስን እስክትወልድ ድረስ የተስፋ ቃሉ እንዳልተፈጸመ ለማስረዳት ሲል ለዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጣቸውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ የምትበልጠውን አስቀድሞ በይኖልናልና ብሏል። አባቶቻችን ከሐዋርያት በትውፊት አግኝተው እንደጻፉልን እመቤታችን ቅድስት ድንግል ማርያም ልክ እንደ ይስሐቅ ነቢዩ ሳሙኤልና እንደ መጥምቀ መለኮት ቅዱስ ዮሐንስ መካን ከነበሩ ወላጆች የተገኘች ናት። በእናቷ ሐና በአባቷ በኩል ከአሮን ቤት ስትሆን በእናቷ በኩል ደግሞ ከይሁዳ ወገን ነበረች። አባቷ ኢያቄም ግን ከይሁዳ ወገን ነበረ። ለዚህም ወላጆች በእግዚአብሔር ፊት ጻድቃን ነበሩ። ልክ እንደ አብርሃምና እንደ ሳራ እስከ እርጅናቸው ድረስ ልጅም አልወለዱም ነበር። በአይሁድ ዘንድም መካንነት የእርግማን ምልክት ተደርጎ ይወሰድ ስለነበር ኢያቄምና ሐና እግዚአብሔር አምላክ ልጅ በመስጠት ይህንን ስድብ ያርቅላቸው ዘንድ በቅድስናና በንጽህና በመጽናት ምጽዋትን በማብዛት በጸሎትም ይተጉ ነበር። ጸሎታቸውንና ምጽዋታቸውን እግዚአብሔር ስለተቀበላቸው አምላክን በሥጋ በመውለድ ለዓለም መድህን የሆነችውን እመቤታችን ቅድስት ድንግል ማርያምን በእርጅና ዘመናቸው ግንቦት አንድ ቀን ወለዷት። ማርያም ማለት የእግዚአብሔር ስጦታ ማለት ነው። ሐናም እግዚአብሔር አምላክ ስድቤን ከኔ አርቆልኛልና ከእግዚአብሔር እንዳገኘዋት ለእግዚአብሔር አምላክ መልሼ ሰጣታለሁ ብላ የተሳለችውን ስለትም አሰበች። እመቤታችን ቅድስት ድንግል ማርያም 3 ዓመት ሲሞላት ስለቷን ትፈጽም ዘንድ ከኢያቄምና ከልጇ ከቅድስት ድንግል ማርያም ጋር አብረው ወደ ቤተ መቅደስ አመሩ። በጊዜው ሊቀ ካህን የነበረው ካህኑ ዘካርያስም ሕዝቡን ሰብስቦ በታላቅ ደስታ ተቀበላቸው። ነገር ግን ካህኑ ዘካርያስን የምግቧ ነገር አሳስቦት ነበርና ሲጨነቅ ሳለ ነቢዩ ኤርምያስን ይመግበው ዘንድ መልአኩን የላከ እግዚአብሔር አምላክ እናቱ የምትሆነውን እመቤታችን ቅድስት ድንግል ማርያምን ይመግባት ዘንድ ሊቀ መልአኩ ቅዱስ ፋኑኤልን አዘዘላት። ካህኑ ዘካርያስም የምግቧ ነገር እንደተያዘላት ሲረዳ በቤተ መቅደስ ውስጥ እንድታድግም አደረጋት። ይህ ዕለት በሁሉ ኦሪየንታልና የሐዋርያት ሥልጣን ተዋረድ በተቀበሉ የሚታወቅና የሚከበር ክብረ በዓል ሲሆን በዓታ ለማርያም ወይንም የእመቤታችን የቅድስት ድንግል ማርያም ወደ ቤተ መቅደስ መግባት በመባል ይታወቃል። በዚህም ልጄ ሆይ ስሚ፣ ጆሮሽንም አዘንብይ፣ ወገንሽንም የአባትሽንም ቤትርሽ ንጉሥሽ ውበትሽን ወዷልና
እርሱም ጌታሽ ነውና የሚለው ቃል መፈጸሙን እናስተውላለን። የጌታችን መወለድ በተስፋ ሲጠባበቁ ለነበሩ ቅዱሳን አበው ይህች ቀን እጅግ ታላቅ ዕለት ነበረች። ምክንያቱም የመዳን ቀናቸው መቃረቧን የምታበስር ቀን ነበረችና። ለእኛም ክርስቲያኖች ይህች ቀን ታላቅ የሆነች በረከት ያላትም ናት። ሙሴ የመገናኛ ድንኳኑንና በውስጡ ያለውን ንዋያተ ቅድሳት የጥጃና የፍየል ደም ከውሃ ጋር በመቀላቀልና በቀይ ጠጉር በሂሶጵም በመርጨት ረጭቶ ቀድሷት ነበርና። ንጉሥ ሶሎሞንም እርሱ ያሰራውን ቤተ መቅደስ እርሱና ሕዝቡ ባቀረቡት የእንስሳት መሥዋዕት ቀድሷት ነበርና። እነዚህ ሥርዓት ግን ክርስቶስ በደሙ ለሚዋጃት ቤተ ክርስቲያን ምሳሌ ሆነው ነበር። በዚች ቀን እናታችን ቅድስት ድንግል ማርያም ራሷን የጌታ ቤተ መቅደስ በማድረግ የብሉያን ቤተ መቅደስ ክርስቶስ በደሙ በዋጃት ቤተ ክርስቲያን ልትተካ መቃረቧን ለማብሰር ወደ ቤተ መቅደስ ያመራችበት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ከእርሷ የነሳውን ሥጋና ነፍስ ተዋህዶ የራሱ ቤተ መቅደስ በማድረግ እኛን በጥምቀት የአካሉ ሕዋሳት እንድንሆን በማብቃት ሥጋችንን የመንፈስ ቅዱስ ቤተ መቅደስ እንዲሆን አድርጎታልና። ስለዚህም እኛ ክርስቲያኖች የቅድስት ድንግል ማርያምን ወደ ቤተ መቅደስ መግባት ባሰብን ቁጥር እግዚአብሔር ቃል ከእርሷ በሥጋ በመወለዱ ያገኘነውን ድኅነትና ብዙ ጸጋዎችን ሁሉ እናስባለን። አሁንም እኛ ክርስቲያኖች በጥምቀት ከእርሷ የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን ለብሰነዋል። ከእርሷ በነሳው ተፈጥሮ በኩል ሞትን በመስቀል ገድሎ ያስወግደው እኛንም በጥምቀት ከእርሱ ጋር ሞተን በመተባበራችን ሞትን ድል የምንነሳበት ኃይልን ታጥቀናልና። በጥምቀት ያገኘነውን ጸጋ ሰርተንበትና አብዝተነው ብናገኘው ከትንሣኤው ተካፋዮች መሆን እናገኛለን። ይህ ሁሉ የተፈጸመልን እግዚአብሔር ቃል ከእናታችን ከቅድስት ድንግል ማርያም በሥጋ በመወለዱ ምክንያት ነው። እመቤታችን ቅድስት ድንግል ማርያም ብሉይን ከአዲስ ኪዳን ያገናኘች መንፈሳዊ ድልድይ ናት። በብሉይ ያሉ ቅዱሳን በአዲስ ኪዳን ካለነው ጋር አንድ ማኅበር የፈጠሩበትና ከቅዱሳን መላእክትም ጋር እርቅ የወረደበት ከእርሷ በነሳው ሰውነት በኩል ነው። ስለዚህም ሐዋርያው ቅዱስ ጳውሎስ እንግዲህ ወዲህ ከእናንተ ከቅዱሳን ጋር ባለሀገሮችና የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁም ብሎ አስተማረ። ራሷን የጌታ ቤተ መቅደስ በማድረግ እኛን በልጇ በኩል የመንፈሱ ቤተ መቅደስ እንድንሆን ምክንያት ሆናለችና የእናታችን የቅድስት ድንግል ማርያም ወደ ቤተ መቅደስ መግባት ለእኛ ክርስቲያኖች ልዩ ትርጉም አለው። ስለዚህም ይህችን ዕለት በታላቅ ድምቀት እናከብራታለን። እግዚአብሔር አምላክ ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን ዛሬም ዘወትርም ለዘላለም አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ
ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማፀን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ሉል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የሉል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል በነሐሴ 3 ቀን የሚነበበውን ስንክሳር እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 3 በዚች ቀን በገድል የተጸመደ መስተጋድል የከበረ አባ ስምዖን ዘአምድ አረፈ። ለዚህም ቅዱስ 6 ዓመት በሆነው ጊዜ አባቱ የበግ ጠባቂ አደረገው። ወደ ቤተ ክርስቲያንም በመሄድ ሁልጊዜ ቅዱሳት መጻሕፍትን ይሰማ ነበር። እግዚአብሔር ቸርነት አነሳስቶት ወደ አንድ ገዳም ሂዶ መነኮሰ። ብዙ ዘመናትን በገድልም ተጸምዶ ሲጋደልና ሰውነቱን ሲያስጨንቅ ኖረ። ከዚህ በኋላ ገመዱ ሥጋውን ቆርጦ እስኪጥለው ድረስ በወገቡ ላይ ገመድን አሰረ። ሥጋውም ተልቶ ከእርሱ ሽታ ሁሉ እስኪወጣ ድረስ ነበረ። ስለ ክፉ ሽታውም መነኮሳት አዘኑ፣ ተጸየፉትም። ወደ አበምኔቱም ተሰብስበው ይህ መነኮስ ስምዖን ከእኛ ዘንድ ካላስወጣኸው ለዚህ ነገር ትተን ወደ ሌላ እንሄዳለን አሉት። እርሱም ምን አደረገ አላቸው። እነርሱም ጥራውና አንተ ራስህ እይም አሉት። ጠርቶም መጥቶ በፊቱ በቆመ ጊዜ ደም ከመግል ጋር በእግሮቹ ላይ ሲፈሳይ አበምኔቱም እጅግ አስጨነቀው። ልብሶቹንም ገልጦ በሥጋው ውስጥ የገባውን ያን ገመድ አየው። አበምኔቱም በእርሱ ላይ ተቆጥቶ ይህን ታደርግ ዘንድ እንዴትስ ደፈርክም አለው። በታላቅ ድካምም ያን ገመድ ከውስጡ ከሥጋው ውስጥ ማወጥተው ቁስሉም እስኪድን መድኃኒት እያደረጉለት 50 ቀኖችን ያክል ኖሩ። ከዚህም በኋላ አበምኔቱ እንዲህ አለው፣ ልጄ ስምዖን ሆይ እንግዲህስ ወደ ፈለግከው ቦታ ሂድ። ከዚያም ወጥተ ሂድ፣ በደረቀውም ጉድጓድ ውስጥ ገብቶ ከባቦችና ከጊንጦች ጋርም ኖረ። ከዚህም በኋላ አገልጋዩ ስምዖንን ለምን ሰደድከው? አሁንም ፈልገህ መልሰ በፍርድ ቀን ከእርሱ ጋር አንተ ይሻላልና ብሎ ሲገስጸው አበምኔቱ ራእይን አየ። አባ ስምዖንንም ከገዳሙ ስለማስወጣቱ ገሰጸው። በነጋ ጊዜም አበምኔቱ ራእይ እንዳየ ስለ አባ ስምዖንም እንደገሰጸው ለመነኮሳቱ ነገራቸው። ወንድሞቹም ደንግጠው እጅግ አዘኑ። እንደምታገኙት ሄዳችሁ በቦታ ሁሉ ፈልጉት አላቸው። ሄደውም ፈለጉት፣ ነገር ግን አላገኙትም። ከዚያም በኋላ መብራትን አብርተው ወደ ጉድጓድ ውስጥ ገቡ። ያለ መብልና መጠጥ ከእባቦችና ከጊንጦች ጋር ተቀምጠውም አዩት። ገመድም አወረዱና ከዚያ አወጡት። በፊቱም ሰግደው በአንተ ላይ ያደረግነውን በደላችንን ይቅር በለን አሉት። እኔም ስላሳዘንኳችሁ ይቅር በሉኝ አላቸው። ከዚህም በኋላ ወደ ገዳማቸው ወሰዱት። በብዙ ገድልም ተጸምዶ ሲያገለግላቸው ኖረ። ከዚህም በኋላ ከዚያ ገዳም በስውር ወጥቶ ወደ አንዲት አለት ቋጥኝ ደረሰ። በእርሷም ላይ ሳያርፍ ሳይተኛ 60 ቀን ያክል ቆመ። ከዚህም በኋላ የእግዚአብሔር መልአክ ስለ ብዙ ሰዎች ድህነት
እግዚአብሔር እንደጠራው ነገረው። ከዚያም ሄዶ ቁመቱ 30 ክንድ የሚሆን የድንጋይ ምሰሶን አገኘ። ድንቅ ታምራትን እያደረገ በሽተኞችን እየፈወሰ ወደ እርሱ የሚመጡትን እያስተማረ 12 ዓመት በድንጋይ ምሰሶ ላይ ቆመ። አባቱም ፍላጎት ነበረውና ነገር ግን ሳያየው ሞተ። እናቱ ግን ወሬውን ሰምታ ከብዙ ዘመናት በኋላ ወደ እርሱም መጣች። በድንጋዩም ምሰሶ ላይ ቆማ አገኘችው። አይታውም አለቀሰች። ከድንጋዩም ምሰሶ በታች ተኛች። ቅዱስ ስምዖን ጌታችን በጎ ነገርን ያደርግላት ዘንድ ስለ እርሷ ለመነ። ያን ጊዜም እንደ ተኛች አረፈችና ከድንጋዩ ምሰሶ በታችም ቀበሯት። ሰይጣንም በእርሱ ላይ ቀንቶ እግሩንም መታው። ከእግሩም ትል እየወደቀ በአንዲት እግሩ ብዙ ዓመታትን ያክል ኖረ። ከዚህም በኋላ የሽፍቶች አለቃ ወደ እርሱ መጥቶ ንስሐ ገባ። ጥቂት ቀኖችን ኑሮ አረፈ። በጸሎቱም ሕይወትን ሁሉ ወረሰ። ወደ እርሱ የሚመጣ ብዙ ሕዝቦቹም የውሃ ጥማት እንዳያሰቃያቸው ወደ እግዚአብሔር አምላክ ለምኖ ከድንጋይ ምሰሶ በታች ውሃ ፈለቀላቸው። ዳግመኛም ወደ ሌላ ምሰሶ ተዘዋወረ። በእርሱም ላይ እየተጋደለ 30 ዓመታትን ያክል ኖረ። ብዙ አረማውያንና ካህዲያንን ካስተማራቸውና ወደ ፈጠራቸው አምላክ እግዚአብሔር ከመለሳቸው በኋላ ክብር ይግባውና ወደ ወደደው ክርስቶስ በሰላም ሄዶ አርፎ የዘላለም ሕይወትን ወረሰ። ከዚህም በኋላ የአንጾኪያው ሊቀ ጳጳስ ቅዱስ አባ ስምዖን እንዳረፈ በሰማ ጊዜ ካህናትን፣ ዲያቆናትንና የሀገሩን መኳንንቶች ከእርሱ ጋር ይዞ የቅዱስ አባ ስምዖን ሥጋ ወዳለበት ደረሰ። በታላቅ ክብርም ተሸክመው እየዘመሩና እያመሰገኑ ወደ እስክንድርያ አድርሰው በቤተ ክርስቲያን ውስጥም አኖሩት። ከሥጋውም ድንቆች ታምራቶች፣ ታላላቅ ፈውስም ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ከመንግሥት ወገን የሆነችው ሶፊያም አረፈች። ይህችም ቅድስት ብዙ ሀብትና ብዙ ጥሪትም ነበራት። ክብር ይግባውና ስለ ክርስቶስ ፍቅር የክርስቶስን መከራ መስቀል አንስታ ትሸከም ዘንድ ከሦስት ሴት ልጆቿ ጋር ወደ ሮም ከተማ ሄደች። ንጉሥ እንድሪያኖስም ክርስቲያን እንደሆነች አውቆ ከልጆቿ ጋር ወደ አደባባይ ሁሉ አስቀረባትና ስለ ሀገሯና ስለ ስሟም ጠየቃት። እርሷም የሚቀድመው ስሜ ክርስቲያን ነው፣ ወላጆች ያወጡልኝ ስሜ ግን ሶፊያ ነው። እኔም በኢጣሊ ባለ ብዙ ወገን ነኝ። ክብር ይግባውና በክርስቶስ ፈቃድ ልጆችን መሥዋዕት አድርጌ ላቀርብ ወደ ሀገርሽ መጣሁ አለችው። ከዚያም በኋላ የከዳተኛ ንጉሥ ስቃዩ እንዳስፈራቸው ልጆቿን አበረታታቻቸው። ምስክርነታቸውንም ፈጽመው ከሞቱ በኋላ ገንዛ ከሮሜ ከተማ ውጭም ቀበረቻቸው። በሦስተኛውም ቀን መታሰቢያቸውን ታደርግ ዘንድ ልጆቿን ወደ ተቀበሩበት ቦታ ከብዙ የከተማው ሴቶች ጋር ሄደች። እንዲህም ብላ ጸለየች። አክሊላችን የተቀዳጃችሁ የምታምሩ ፍጹማን የሆናችሁ ልጆች ሆይ እኔን ከእናንተ ጋር ወሰዱኝ። ይህችንም እንዳለች ወዲያውኑ አረፈች፣ ከልጆቿም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ደናግላን ጸሎት ይማረን፣
በረከታቸውም ከኛ ጋር ትኑር ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለም አሜን።